ውድ ያሽታክ ቤተሰቦች እንዴት ናችሁ ዛሬ ደግሞ የማይግሪን ራስ ምታት በሚነሳበት ጊዜ ህመሙን ለማስታገስ የሚጠቅሙ ሁኔታዎችን እንነግራቸዋለን የመጀመሪያው የተረጋጋ ና ጸጥ ያለ ቦታ ይምረጡ በአካባቢው የሚገኝ መብራት ማጥፋትና ከተቻለ በቂ እንቅልፍ መተኛት ናቸው የሞቀ ወይንም የቀተከዘ ውሃን በፕላስቲክ በማድረግ በራሱ ና በአንገቱ ላይ ማስቀመጥ ይህ ማለት ደግሞ ቅስቃዜው በማደንዘዝ ህመም እንዳይሰማወት ሲያደርግ ሙቀቱ ደግሞ የራስና የአንገት ጡንቻዎች እንዲፍታቱ ያደርጋል ህመም የሚሰሙ ቦታ ላይ በቀላሉ ማሸት አንገቶንና ትከሻውንም ማሸት ገለውን በሙቁሃ መታጠብ ሌላኛው በቂ ረፍት ማድረግ ነው ይህም መደበኛ የእንቅልፍ ሰዓት ሊኖሮት ይገባል ሁሌም ቢሆን በተመሳሳይ ሰዓት የመተኛት ልምድ ያዳብሩ በቀን እንቅልፍ መተኛት ያስለመዱ ከሆነ ቢያንስ ከ20 እስከ 30 ደቂቃ ብቻ ቢሆን ይመከራል ከዛ በላይ እንቅልፍ ከወሰዱ የሌሊት እንቅልፎን ሊያዛባ ይችላል ሶስተኛው አመጋገቡን ማስተካከል ነው ይህም መደበኛ የሆነ የምግብ ስርዓት ይኖሮ ቁርሶን መመገብ አይዛንኩ ማይግሪን ቀስቃሽ የሆኑ ምግቦችንም ያስወግዱ እነሱም እንደ ቸኮሌት አይብ ቡናና የአልኮል መጠጦች የመሳሰሉትን ማስወገድ ይኖሩቦታል የአካል ብቃት እንቅስቃሴ ማድረግ የማይግሪን ራስ ይቀንሳል ነገር ግን ሀኪሙን በማማከር ቀለል ያሉ እንቅስቃሴዎችን ያድርጉ ለምሳሌ ያክልም እንደ ውሃ ዋና የጉር ጉዞ የመሳሰሉትን ማድረግ ይችላሉ ሌላኛው ጭንቀቱን ይቆጣጠሩ ጭንቀት የማይግሪን ራስምታትን ይቀሰቅሳል በዕለት ተዕለት የኑሮ ሁኔታዎች የሚያጋጥሙንን አስጨናቂ ነገሮች መከላከል ባይቻልም ከዚህ በታች የተዘረዘሩትን በመፈጸም መቀነስ ይችላሉ የመጀመሪያው ቀለል ያለ የኑሮ ዘይቤ ይኑሮ ሁለተኛው ጊዜውን በአግባቡ ይጠቀሙ ሶስተኛው የረፍት ጊዜው ይኑሩት የረፍት ጊዜ እንዲኖረውና እራሱን ዘና ማድረግ ይኖርቦታል ስለዚህ ከላይ የተጠቀሱትን ተግባራት የሚያከናውኑ ከሆነ የማይግሪን ራስ ምታትን ማስታገስ ይችላሉ